አክብሩት የሰላምታችን በያላችሁበት ድረስ የተወደዳቸው ሸገርታይምስ ቤተሰቦች እንዴት ናችሁ ማክሰኞ የካይት 19 ቀን 2016 ዓ ም ሸገር ታይምስ መረጃ ቅኝቶቻችን ኖት ጀመሩም እንደተለመደው ወቅታዊ ጉዳዮች እንዲሁም መገናኛ ብዙሀን መነጋገር ርዕሰ ነጥቦች የቅኝታችን ትኩረት ይሆናሉ አበየት ነጥቦቹ እናስቀድም አማራ ክልል ከባድ ጦርነት አገር ክልሉም ከእንቅስቃሴ ውጪ መሆኑ ተነግረዋል የቅኝታችን ትኩረት ነው የአማራ ክልሉ ጦርነት በይፋ ከተጀመረ ሰባት ወራትን ተሻግሯል። ዝምታ ድባቡ ውስጥ የሚደረገው ጦርነት በጦር ወንጀልነት ተፈርጀዋል ዝርዝሩ እንመለስበታለን ሌሎችም ወቅታዊ ጉዳዮች ለቱ መረጃ ጥንቅራችን ትኩረት ናቸው እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል ወደ ቀዳሚ ጉዳያችን አምራችሁ ይህ በፌዴራል መንግስቱ አማካኝነት አስቸኳይ ጊዜዎች ከታወጀ ወደ የተቆጠረ ይፋዊ የጊዜ ሰሌዳ ነው ቃታ መሳሳቡ ቀደም ሲል በአንድ ዛዝ ስር ጠላት ካሉት ኃይል ጋር ሲዋደቁ የነበሩት ወንድማማቾች እርስ በስ የነበሩባቸው ጊዜ አስነበሩ አማራ ክልልን ጽንፈኛ ተብሎ ከተፈረጀው የአማራ ፋኑ ነጻ የማውጣት አላማ የተሰጠው የአስቸኳይ ጊዜዎች ግን ገና ለሶስት ወራት ወደፊት ይቀጥላል ነገር ግን በእነዚህ ያለፉት ሰባት ያልተጠናቀቁ የጦርነት ወራት እጅግ ዘግናኝ ድርጊቶች መፈጸማቸውን አምነስቲ ኢንተርናሽናል በምርመራ ሪፖርት ይፋ አድርጓል የኢትዮጵያ መከላከያ ስራዊት ወታደሮች ከአምስት ወራት በፊቱ ባህር ዳር ከተማ ፈጽሟቸዋል የተባሉ ከህግ አግባብ ጭሆኑ ግድያዎች በአለም አቀፍ ህግ መሰረት የጦር ወንጀሎች ሊሆኑ ይችላሉ ሲል ድርጅቱ አስታውቋል አለም አቀፉ የሰብዊ መብት መዋጋጅ ተቋም በኢትዮጵያ ውስጥ ተንሰራፍቷል ያለው ጠያቂነት እጦት በአለም አቀፍ ህግ ወንጀል የሆኑ ከባድ በደሎችን የሚፈጽሙ አካላትን የሚያደፋፍር ነው ሲል ወንጅሏል አምነስቲ ኢንተርናሽናል ይህን ያስታወቀው ባለፉት ናሴና መስከረም ወራት ባህር ዳር ከተማ የተገደሉ 12 ሰዎችን በተ መለከተ ትናንት ሰኞ ከ18 2016 ባወጣው አጭር ሪፖርት ነው አለም አቀፉ ድርጅት በዚሁ ሪፖርቱ መጀመሪያ የዳሰሰው በባህር ዳር ከተማ ቀበሌ 14 በተለምዶ አቡነ ሀራ ልደታ በሚባሉ አካባቢዎች የተፈጸመውን የስድስት ሰላማዊ ዜጎች እንግድያ ነው ስድስቱ የባህር ዳር ከተማ ነዋሪዎች የተገደሉት በኢትዮጵያ መከላከያ ሰራዊት አባላት በቅርብ በተተኮሱ ጥይቶች መሆኑን አምነስቲ የአይን ማኞች ና የቤተሰብ አባላትን ዋቢ ማድረግ በሪፖርቱ ይፋ አድርጓል የሰብዊ መብት ተሟጋቹ ከህግ አግባብ ውጭ ተገድሏል ካላቸው ሰላማዊ ዜጎች መካከል በመኖሪያ ግቢያቸው እንጀራ ይጋገሩ ባሉበት በተኮሰባቸው ጥይት እንደተመቱ የአይን ማኞች የመሰከሩላቸው ይታጠቁ አያሌ ዋንዷ ናቸው በዚህ ጥቃት ሰለባ ከሆኑት ውስጥ በንግድ ስራ የተዳደሩ የነበሩት የ55 ዓመቱ አዛውንት አቶ አየነው ደፍረሽ ና ሁለት ልጆቻቸው ይገኙበታል እነዚህ ሶስት የቤተሰብ አባላት የተገደሉት ከቤተ ክርስቲያን ወደ ቤታቸው በመመለስ ላይ እያሉ ጎዳና ላይ በጥይት ተመተው ነው ሲል አምነስቲ ኢንተርናሽናል በሪፖርቱ ላይ አስፍረዋል በአማራ ክልል በመከላከያ ስራዊትና በፋኑ አጣቂዎች መካከል የትጥቅ ግጭት በተቀሰቀሰ በሁለ ሁለተኛ ወሩ በባህር ዳር ከተማ የተለያዩ አካባቢዎች ተካሂዶ በነበረ ውጊያ ወቅት ተፈጽሟል የተባሉት ግድያዎች በአምነስቲ ሪፖርት ተካቷል ባለፈው መስከረም ወር መጨረሻ ሰባት አሚትስ በሚባለ የባህርዳር ዳር አካባቢ ኢትዮጵያ መከላከያ ሰራዊት ወታደሮች ስድስት ሰዎችን ከህግ አግባብ ውጪ መግደላቸውን ማረጋገጡን አምነስቲ ኢንተርናሽናል ይፋ አድርጓል የመከላከያ ሰራዊት ወታደሮች መስከረም 292016 ታደሰ መኮንን የሚባሉ 69 ዓመት አዛውንት ቤት ከገቡ በኋላ የእርሳቸውን ሶስት ልጆችና በግቢ ውስጥ ተከራይ የነበረን ግለሰብ ከህግ አግባብ ውጪ መግደላቸውን የሰብዊ መብት መዋጋሽ ተቋ ሲቋቋሙ በሪፖርቱ ገልጿል ወታደሮቹ የሟቾች አስክሬን እንዳይነሳ በመከልከላቸው ከጠዋት 3 ሰዓት እስከ ቀኑ 10 ሰዓት ድረስ በመንገድ ላይ ተዘርግቶ መቆየቱን ሶስት የነማኞች እንደነገሩት በሪፖርቱ ላይ አመልክቷል ጥቃቱ በተፈጸመበት ወቅት በስፍራው የነበሩት የአቶ ታደሰ ቤተሰብ አባል በኩላቸው የሟቾቹን የቀብር ስነ በአቅራቢያቸው የሚገኝ ቤተክርስቲያን ለመፈጸም ጭምር ስጋት እንደነበረባቸው ለተቋሙ አስረድተዋል ተብሏል በዚህ ምክንያት የሟቾች የቀብር ስነ ስርዓት ተካሄደው ከአካባቢው ራቅ ክርስቲያን መሆኑን ጠቅሷል በመስከረም ወር መጨረሻ ባህር ዳር ከተማ መገደላቸው ከተረጋገጡ ግለሰቦች በጤና ጣቢያ ውስጥ ህክምና የተካተለ ያለ የተገደለ አንድ ታካሚ እንደሚገኝበት አለም አቀፉ ተቋም በትናንቱ ሪፖርቱ አስታውቋል በዚሁ ጤና ጣቢያ ውስጥ የሚሰሩ ጤና ባለሙያዎችን የመከላከያ ሰራዊት ወታደሮች ደብድበዋል በጠመንጃ አስፈራርቷል ሲል ተቋሙ አክሏል መከላከያ ሰራዊት አባላትና ተባባሪዎቻቸው ከ2013 ዓ ም ጀምሮ በአለም አቀፍ ህግ ወንጀል የሆኑ ተግባራት ፈጽመዋል በሚል ወንጀል ሲቀርብባቸው መቆየቱን አምነስቲ በሪፖርቱ ሰጥቶ አስታውሰዋል ሆኖ በትግራይ የነበረው ጦርነት ካበቃ ከአንድ አመት በኋላ የመከላከያ ሰራዊት ወታደሮች በአማራ ክልል የሰብዊ መብቶችና ዓለም አቀፍ የሰብዊነት ህጎችን መጣት ቀጥለዋል ሲል ከሷል አምነስቲ ኢንተርናሽናል በሪፖርቱ የሰነዳቸው ከህግ አግባብ የሆኑ ግድያዎች በአለም አቀፍ የሰብዊነት ህግ ኢንተርናሽናል ሁማኒቴሪያን ሎ ላይ የተፈጸሙ ከባድ ጥሰቶች መሆናቸውን አስታውቋል ሰውን ከህግ አግባብ ውጪ መግደል በአለም አቀፍ የሰብዊ መብት ህግ የተደነገገው በህይወት የመኖር መብት ጥሳት ነው ሲል ተቋሙ አስገንዝቧል በባህር ዳር ከተማ የተፈጸሙት ግድያዎች በአለም አቀፍ ህግ መሰረት የጦር ወንጀሎች ሊሆ ሊሆኑ ይችላሉ በማለትም አምነስቲ ኢንተርናሽናል ድርጊቶቹ ለሚያስከትሉት ጠያቂነት አጽኖት ሰጥቷል ኢትዮጵያ ውስጥ አማኝነት ያለው የፍትና የጠያቂነት ስራ እስካሁን ድረስ ተግባራዊ አለመደረጉን በሪፖርቱ የጠቀሰው አለም አቀፉ ተቋም በዚህ ምክንያት ጠያቂነት እጠውት በሀገሪቱ መንሰራፋቱን አመልክቷል ይህ ሁኔታ በአለም አቀፍ ህግ ወንጀል የሆኑ ከባድ በደሎችን የሚፈጽሙ አካላትን የሚያደፋፍር ነው ያለው አምነስቲ አገር አቀፍ ደረጃ የተንሰራፈው የፍትህና ጠያቂነት እጠውት አሁኑኑ ሊገታ ይገባዋል ሲል አሳስበዋል የኢትዮጵያ መንግስት መከላከያ ሰራዊት አባላትና ተባባሪዎቻቸው ተከትሎ ሲቀርብባቸው በቆየ ውንጀላ ላይ ምርመራ ማድረግና ጥርጣሪዎችን ለፍርድ እንዲቀርቡ እንዲያደርግም አለም አቀፉ የሰብዊ መብት ተሟጋች ጠይቋል የምነስ ኢንተርናሽናል የምስራቅ ደቡ አፍሪካ ዋና ዳይሬክተር ቲጌሬ ቻጎታ ኢትዮጵያ መንግስት በባህር ዳር ና በመላ አማራ ክል የተከሰቱ ካሉት ግጭቶች ጋር በተያያዘ የሚፈጸሙ የሰብዊ መብት ሰቶች ላይ ውጤታማ ና ገለልተኛውን ምርመራዎችን በአስቸኳይ ሊጀምር ይገባል ብለዋል የሰብዊ መብቶች ሰቶች ፈጽመዋል ተብለው በተጠረጠሩ ሰዎች ላይ በቂ ማስረጃ በሚገኝበት ጊዜ የአለም አቀፍ ፍትሀዊ ፍርድ የት መስፈርቶችን ፌርትሪያል ስታንዳርድስ በሟላ መንገድ ለፍርድ ማቅረብ ሚገባ ጉታ ተናግረዋል ዘርጣሪዎቹ ጥፋተኛ ሆነው ከተገኙ ከሞት ቅጣት በስተቀር ተመጣጣኝ ቅጣት እንዲጣልባቸው ማድረግ ይገባል ሲሉም ዳይሬክተሩ አጽኖት ሰጥተዋል ወደ ሌላኛው ጉዳያችን አምራችሁ ካለፉ ሳምንት መገባደጃ አንስቶ በአማራ ክልል ተለያዩ አካባቢዎች መንግስት ኃይሎች ና በፋኑ ታጣቂዎች መካከል ውጊያ ማገርሸቱ ነዋሪዎች ተናገሩ በጎጃም ሰሜን ሸዋ ሰሜን ወሎሎ እና ጎንደር አካባቢዎች የሚገኙ በርካታ ስፍራዎች ጠንከር ያሉ ግጭቶች እየተካሄዱ ነው ያሉ ነዋሪዎች መንገዶች መዘጋታቸውንም ገልጿል ከሳምንቱ መገባደጃ ቀናት አንስቶ በመርአዊ ደቡብ ሜጫ ቋሪት ሰከላ ሞት አንጾቅያ ገምዛ ወረዳ ሸዋሮቤት አካባቢ ላሊበላ ዙሪያ ባሉ ቀበሌዎች ከባድ ውጊያዎች እየተካሄዱ መሆናቸውን ምንጮች ጠቁመዋል ከደብረ ብርሃን ወደ ደስ የሚወስደው መንገድ ቅዳሜ ከ ቀን ዓ ም ጀምሮ ላልተወሰነ ጊዜ መዘጋቱን የማዕከላዊ ሸዋ ኮማንድ ፖስት መወሰኑን አስታውቆ ነበር ኮማንድ ፖስቱ ውሳኔ ያስተላልፈው ጽንፈኛ ያላቸው ኃይሎች ላይ እርምጃ እየወሰደ በመሆኑ ሰላማዊ ዜጎች ላይ ጉዳት እንዳይደርስ በሚል እንደሆነ ገልጿል በተመሳሳይ መከላከያ በደቡብ ሜጫ አካባቢ ትንቀሳቀሰ መሆኑን በይፋ የፌስቡክ ገጹ ላይ ገልጿል አክሎም በአካባቢው ጽንፈኛ ባለው ቡድን አመራሮች ና አባላት ላይ እርምጃ እየወሰደ መሆኑን አስታውቋል ከባድ ውጊያ ተደርጎባቸው ያርገተባሉ ከተሞች መካከል ባለፈው ጥር መንግስት ኃይሎች የጅምላ ግድያ እንደተፈ የተፈጸመባት በስፋት የተዘገበባት መራዊ ከተማ አንዷ ናት የካይት ስራ 6 2016 ቅዳሜ በከተማ በመከላከያ ና በፋኖ ታጣቂዎች መካከል ለሰዓታት የዘለቀ ከባድ ውጊያ እንደነበር ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪ ተናግረው ውጊያው በከባድ መሳሪያ የታገዘ ነበር ሲሉ ተናግረዋል ውጊያው በከተማ የመንግስት መስሪያ ቤቶች የሚገኙባቸው የአካባቢ መጀመሩን የተናገሩት ነዋሪው ከሁለት ሰዓታት በኋላ ያቆየ መሆኑን ገልጿል በዕለቱ ከሰዓት በኋላ 10 ሰዓት አካባቢ የፋኖ ኃይሎች ከተማውን መቆጣጠሯቸውን የገለጹት ነዋሪም ነገር ግን ከተማውን ይዘው የቆዩት ለሰዓታት ብቻ መሆኑን ጠቁመዋል ነዋሪው የፋኖ ነዋሪዎች ከከተማው ቢወጡ የተኩስ ድምፅ ይሰማ እንደነበር ጠቅሰው በከተማዋ ከነበረ ሁኔታ ጋር በተያያዘም ሰላማዊ ሰዎች መገደላቸውን ተናግረዋል የተኩስ ድምፅ ወደና ሰኞ ድረስ እንደቀጠለ አመልክተው ከተማዋውንም በስጋት ውስጥ መሆኗንና ና ነዋሪውም በቤቱ ተቆልፎበት ነው ያለው ብለዋል ባለፈው ሳምንት ማብቂያ ላይ ተከስተውን ግጭት ተከትሎም ከመራዊ ወደ ባህር ዳር እንዲሁም ወደ ፍኖ ተሰላም የሚወስደው ዋና መንገድ ከሰኞ ጀምሮ መዘጋቱንም ተናግረዋል በመራዊ ከተማ ዙሪያ ባሉ ቀበሌዎችም በከባድ መሳሪያዎች የታገዘ ከባድ ውጊያ እንደነበር የደቡ ሜጫ ወረዳ ነዋሪ ተናግረዋል መሀል ገነት ወረዳ ከተማ ቅዳሜ ከጠዋ አራት ሰዓት አካባቢ መከላከያ ሲገባ ውጊያው እንደተጀመረ የሚያስረዱስ ነዋሪው ሰዎች ከመገደላቸው በተጨማሪ በአካባቢው የህልጎተራዎችና በርካታ ቤቶች መቃጠላቸውን ተናግረዋል ይህንን በተመለከተ መከላከያ ሰራዊት ማህበራዊ ስስር ገጹ ባሰራጨው መረጃ በአካባቢው የተሰማረው ሰራዊት አዛዥ ኮሎኔል ይመር ገበየው ጽንፈኛው ማቃጠል የጀምረውን ቤት ሰራዊቱ በፍጥነት ደርሶ ሰዓቱን በማጥፋት ሰው ንብረት አድኗል ብለዋል ከመራዊ በ42 ኪሎ ሜትር ርቀት ላይ የምትገኘው ከተማ ባዶናል ቻሉስ ለደነታቸው ምስጋያ ስማቸው እንዳይጠቀስ የጠየቁ ሌላ ነዋሪ እርሳቸውን ጨምረው ሌሎች የከተማ ነዋሪዎች በስጋት ቤታቸውን ለቀው ወደ ገጠርና ወደ ጫካ መሰደዳቸውን ገልጿል መከላከያ ሰራዊት በደቡብ ሜጭ አካባቢ ተንቀሳቀሰ መሆኑን በይፋ የፌስቡክ ገጹ ላይ የገለጸ ሲሆን ሰራዊቱ ጽንፈኛ ባለ ቡድን አመራሮች ና አባላት ላይ እርምጃ እየወሰደ መሆኑን አመልክቷል ተጨማሪም ሰራዊቱ ከምራዊ እስከ ገርጨጭ ድረስ ባለው 23 ኪሎ ሜትር ላይ ተሰማርቶም የተዘጉ መንገዶችን በመክፈት የተኩስ ናይሎች መሰናክሎችን በማስወገድ በታጣቂዎች ላይ እርምጃ መውሰዱን ገልጿል በሌላ በኩል ደግሞ ከቅዳሜ ካይ ስራ 6 ጀምሮ ላልተወሰነ ጊዜ መንገዱ በተዘጋበት በሰሜን ሸዋ ዞን አካባቢም ውጊያ እንደነበር የአካባቢ ነው። ተማሪዎች ለቢቢሲ ተናግረዋል በጾኑ በአንጾቂያ ገምዘ ወረዳ ስር ባሉ ቀበሌዎች የምሁድ የካይ ስራ 7 ዓ ም ሌሊት ላይ ውጊያው እንደተጀመረ ነዋሪዎች ተናግረዋል በሰሜን ወሎ ዞን በምትገኘው በታሪካዊዋ ላሊበላ ከተማ ዙሪያ ባሉ ቀበሌዎችም በመንግስት ኃይሎች በፋኖ ታጣቂዎች መካከል ውጊያ እንደነበር አንድ የላሊበላ ከተማ ነዋሪ ለቢቢሲ ተናግረዋል የላሊበላ አየር ማረፊያ በሚገኝበት ሸምሻ በተባለ ቀበሌ ና ደጎሳች በተባለ ላስተ ወረዳ ቀበሌ ጋር ብሎ የነበረው ውጊያ ቅዳሜ ለት ጠንከር ብሎ ሲካሄድ እንደነበር ገልጸዋል በከተማዋ ዙሪያ ካሉ ቀበሌዎች የከባድ መሳሪያ ድምጾች ሰሙ ነበር ነበር ያሉት ስማቸው እንዲጠቀስ ያልፈቀዱት ነዋሪ ኦርለት ማልፎ አልፎ ተኩስ ቀጥሎ ነበር ብለዋል በአገራቸው ውጊያ ምክንያት በአካባቢው ያሉት የሰዎች እንቅስቃሴ የተገደበ ነው ያሉት ነዋሪው በላሊበላ ዙሪያ ባሉ ቀበሌዎች መንቀሳቀስ እንደማይቻል ተናግረዋል ባለፉ ሳምንት ማብቂያ በተለያዩ አማራ ክልል አካባቢዎች መከላከያ ስራው የተናበፋኑ ታጣቂዎች መካከል የሚካሄደው ግጭት ያገረሸው ለተወሰኑ ሳምንታት ጋብ ብሎ ከቆየ በኋላ ነው የአማራ ክልል ሰሜን ሸዋና ደቡብ ወሎ ዞኖች የሚያገናኘው ዋና መንገድ ላልተወሰነ ጊዜ ከማንኛውም የትራንስፖርት እንቅስቃሴ ውጭ እንዲሆን መደረጉን የማካከላዊ ሸዋ ኮማንድ ፖስት ባለፉ ቅዳሜ መወሰኑ ይታወሳል በዚህም ከደሴ ሸዋሮ ቤት ብርሃን እንዲሁም ከደብረ ብርሃን ሸዋሮ ቤት ደሴ የሚደረጉ ትራንስፖርት እንቅስቃሴዎች እንዲቆሙ የተደረገው ኮማንድ ፖስቱ በአካባቢው ጽንፈኛ ያላቸው ኃይሎች ላይ እየወሰደ በመሆኑ ሰላማዊ ዜጎች ላይ ጉዳት እንዳይደርስ በሚል መሆኑ ገልጿል ካለፈው አመት አጋማሽ በኋላ የክልል ልዩ ያል መበትና ጣቂዎችን ትጥቅ ለማስፈታት የተላለፈውን ውሳኔ ተከትሎም በተለያዩ አማራ ክልል አካባቢዎች የሚንቀሳቀሱ ቴፋኖ ታጣቂዎች ከጸጥታ ኃይሎች ጋር ግጭት ውስጥ መግባታቸው ይታወሳል የክሉ መሳረሙ ሁኔታው ከአቅሙ በላይ መሆኑን በመግለጽ የፌዴራል መንግስቱ ጣለቃ እንዲገባ በመጠየቁ በክሉና ለአስፈላጊ አስፈላጊነቱ መለው ሀገሪቱ ተግባር የሚሆን አስቸኳይ ጊዜዎች ተጥሎ የፌዴራል መንግስት ሰራዊት ወደ ክልሉ ተሰማርቶ ይገኛል ባለፉት ስድስት ወራት ውስጥ በተካሄዱ ወታደራዊ ግጭቶች በርካታ የክልሉ አካባቢዎች ውስጥ መደበኛ እንቅስቃሴዎች ስተጓጉል መሆናቸውን ነዋሪዎች ሲናገሩ ቆይተዋል ተጨማሪ በመከላከያ ሰራዊት ና በፋኑ ኃይሎች መካከል በሚካሄዱ ውጊያዎች ና በሚፈጸሙ ጥቃቶች ምክንያት በርካታ ሰላማዊ ሰዎች መገደላቸው ና የንብረቱ ንመት ማጋጠሙም እየተዘገበ ነው የሎት መረጃ ጥንቅራችን አበቃ በያላችሁበት ሰናይ ጊዜን ተመኘን ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን